የህወሓት የሽብር ቡድን በወልድያ ከተማ ወረራ ከፈጸመ በኋላ በነዋሪው ላይ አሰቃቂ በደል በተቋማት ላይ ዘረፋና ውድመት ፈጽሟል። የመከላከያ ሰራዊት ያማራ ልዩ ኃይል ፋኖና ሚሊሻ ወልድያ ከተማ ሲገቡ ነዋሪዎች የደስታን ባያነቡ ተቀብለዋቸዋል። የወልድያ ከተማ ነዋሪዎች ለኢዚያ እንደገለጹት የሽብር ቡድኑ ከገባ ጊዜ ጀምሮ የሰቆቃ ጊዜ አሳልፏል። ኢትዮጵያን አዲስ አመትን ሲያሳልፉ እኛ በጨለማ ውስጥ ነበርን ብለዋል። የኛ አዲስ አመታችንና ዳግም ውልደታችን ዛሬ ነው የሚሉት ነዋሪዎቹ የሽብር ቡድኑ ለአምሮ የሚከብድ ወንጀል ፈጽሟል ብለዋል። በወልድያ ከተማ አንድን ሴት ለአራት ደፍረው በጥይት ግንባሯን መተው መግደላቸውን ገልጸዋል። ዳግም ተወለድን፣ ነጻነታችን አወጅን። ስንቶቻችን እህታችን ተደፍረዋል። ስንቶቻችን ወንድሞች በሜዳ ቀርተው እንደወጡ ቀርተዋል። ብዙ ችግር አሳልፈናል። በኑሮ ብትል በሁሉም ነገር ቢሆን ሙተናን። እኛ ለብሰ የሚወጥ መውጣታችን አይደለም ማየት ያለባችሁ። ስንት ጎድሎ ሆነናል። አንድ ልጅ አንገቱ ደፍቶ በሀገሩ ላይ በተወለደበት አንገቱ ላይ አንድ ልጅ አንድ ሴት ለአራት ደፍረው በሰባት ጥይት መተዋታል። የትም ቦታ ያልተደረገ ነው። ይኸው ልጅቷን ወልድያ አላማጣ ይዘው ሄደው አንጥተው ቀበሯት። አስከሬኗን አንጥተው እዚች ቦታ ላይ እኔ አሁን የቆምኩበት ቦታ ላይ ተንበርከካሉት። አልንበረከክም አለ፣ በጥይት መቱት። እዚህ ቦታ ከሰል የሚያመላልሱ ሰዎች ሶስት ናቸው ከትናንት ወዲያ የተገደሉት። ዝም ብሎ ጥይት መለማመጃ ነው ሲያደርጉ የነበረው። ሴቶችን ይደፍራሉ፣ ወንድሞቻችንን ምንም ነገር በማያውቁት ይገሏቸዋል። እኔ ለራሴ ወንድሜ ሞቶብኛል። ምንም ሳያደርግ ውሃ ሲቀዳ ነው የሚገሏቸው። እዚህ ደግሞ ይዘርፋሉ። በየቤታችን እየመጡ ያለውን ነገር አውጡ እያሉ ወንድሞቻችን ፍያቻችን ይገሉብናል። ባላቸው ዙሮ እኔ ለራሴ ብዙሃኑ ንጹሐን ሲሞቱ አይቻለሁ ወልድያ ውስጥ። በከተማዋም በርካታ ወጣቶች በአደባባይ በግፍ መገደላቸውን ገልጸው ፒያሳ አደባባይ አንድ ወጣት በጉልበቱ አንበርክከው በግፍ ገድለዋል ብለዋል። በከተማዋ ሴቶች በቡድን ተደፍረዋል። የግለሰቦች ቤት በየቀኑ እየተፈተሸ ሀብት ንብረታቸው መዘረፉንም ገልጸዋል። የወልድያን ሆስፒታል ጨምሮ ዩኒቨርሲቲው፣ የጤና ተቋማት፣ ትምህርት ቤቶችና የፋይናንስ ተቋማት ሙሉ በሙሉ መዘረፋቸውን ገልጸዋል። ሴቶች ተደፍረዋል፣ ወጣቶች ተገለዋል፣ አዛውንቶች ልጅ አልባ ቀርተዋል እና አንድ ያለን የምንለው ሆስፒታላችን ተዘርፏል፣ ዩኒቨርሲቲው ተዘርፏል፣ መሰረተ ልማት ወድሟል። የባንዳ ልጅ የሚጠበቅ ነው። ሌላ የረባ ነገር አይሰራም። ይህን ነው የሰሩት። ወልድያ ውስጥ ምንም ነገር የለም። ወልድያ ጠቅላላ ወድማለች፣ ባዶ ናት ከተማዋ። አካባቢ ያገኙት ሰራዊቱ ገባ፣ እንግዶች መጣችሁ፣ ውሃ ልንሰጣችሁ አንችልም፣ ምንም ነገር የለንማ። አውጥተን ለሰራዊታችን እንጀራ ምንስ እምናበላ ነበርን ወልድያዎች። አሁን ባዶ ሆንን። ውሃ የምናጠጣው አንድ ኒኬል ውሃ ለሰራዊቱ መስጠት አልቻልንም። እንደዚህ ነው ያጎሳቆልን። የሽብር ቡድኑ መንገድ ላይ የሚለምኑ የኔቢጤዎችን ሳንቲም ጭምር በመውሰድ የነውረኝነቱን ጥግ አሳይቷል ብለዋል። በየሰዓቱ ቤት ለቤት እየዞሩ ስለሚዘርፉ ጠዋት የተጋገረ እንጀራ ምሳ ከበላን ለራት አይተርፈንም ነበር ብለዋል። ነዋሪዎቹ የሽብር ቡድኑ ሙሉ ለሙሉ እንዲደመሰስ ከጸጥታ ኃይሎች ጋር ተሰልፈው የድርሻቸውን እንደሚወጡም ገልጸዋል። ካሁን በኋላ ለወልድያ ወጣት ማስተላልፈው ምንም ይሁን ምንም ከጀግናው ሰራዊታችን ጎን ተሰልፈን ይህን ወንበዴ፣ ይህን ጁንታ፣ ይህን ናዚ፣ ይህን ነቀርሳ፣ ይህን ሰው በላ መደምሰስ አለብን እስከ መጨረሻው ድረስ። ከዚህ በኋላ አሁን ወንዶቻችን ታጥቀው ይከተሉ መከላከያው። እኔ እዚህ እንዲቀመጥ አልፈልግም። ሴቶችም ቢሆን አካባቢያችንን እንጠብቃለን። ከዚህ በኋላ ከመከላከያ ጎንነን